بسم الله الرحمن الرحيم. In the name of Allah, the Most Gracious, the Most Merciful. የመጨረሻውና አምስተኛው ነጥብ ተመልሼ ጥያቄዎች ስለምጠይቃችሁ አምስተኛውን እንጨርስ ይሻላል። አምስተኛው ነጥብ ተንዚም الوقت ጊዜን ማኔጅ ማድረግ ጊዜን መምራት እንማርበታል። ታይም ማኔጅመንት እንማርበታል። ቅድም ኑሩ ባለው ፕሮግራም መሰረት መሄዱ ይቀርና ፕሮግራማችን ተቀይሮ በዛ ፕሮግራም እንከሳከሳለን። ሱሑር መነሳት አለብን እንነሳለን እንበላለን። ፈጅር ሄደን መስገድ አለብን። ፈጅር አዛን ሲደረግ ደግሞ ማቆም አለብን እናቆማለን። ፕሮግራም መግሪብ ላይ ነው መብላት ያለብን መግሪብ ላይ እንበላለን። ይህ ምን ያደርገናል? ፕሮግራምድ መሆንን እንማርበታል። ያለ ፕሮግራም ለምሳሌ አንድ ሰው እስከ ኢሻ ቆይቶ ቢያፈጥር አጅሩ ይቀንሳል። የሰው አይደል ጾሙ እኮ ቆይቷል እስከ ኢሻ ድረስ እ ገብታችኋል? እሺ ሱሑር ባይበላ ብዙዎቻችን እንደውም ስለሚደክመን ኢንሻአላህ ከዚህ ትሬኒንግ በኋላ ሱሑር ሁላችንም እንበላለን ኢንሻአላህ። ተሰሐው فإن في السحور بركة. اوكي سحور بلو بسحور لا بركة الا بلو النبي صلى الله عليه وسلم. سحور ده موسم بلا انديت نو اغا ادرغن ود فجر ندبلا يودد استغون يتبال ودز لا يغرنكم اذان بلال الى الرسول صلى الله عليه وسلم. يا بلال اذان لا اساستاتوا الرسول صلى الله عليه وسلم. بلال مجمريا نو اذان بيادرغو قتلوا عبد الله بن ابي بن مكتوم نو اذان بيادرغو ሁለት مؤذن يادرغو የመጀመሪያው አዛን ላይ እንዳታቆሙ እንዳትታለሉ ብሉ እስከማን ድረስ? አብደላህ ነው በይብልከፈክቱ ገባችሁ? አጋ ማድረጉ ይወደዳል። ማፍጠር ላይስ ከማን ማፍጠር? ማፍጠር ላይ ደግሞ ወዲያውኑ ማፍጠር ነው ይወደዳል። ደግሞ ሱብሃንአላህ ይህ ተንዚም الوقت ይህ ተንዚም الوقت ሐቂቃ ረሱል አለይሂ ሰላቱ ወሰለም ሁለቱንም ነገሮች ማለት ሁለቱንም ነገሮች فطورهم مفطن لا تزال امتي بخير ما عجل الافطار الى الرسول صلى الله عليه وسلم. امتوچي كخير ايوجدوا مفطرن اسكاسچكولو درس الى فطروا اسكافطروا درس كخير ايوجدوا الى الرسول صلى الله عليه وسلم. خير لا يناجو سحور سمنان اجا تدرغو ود فجرن ሶስቴካ አራት ደቂቃ خلاص ከዛ በፊት ታቆም ወይ አዳን ይደረክ በቃ አንድ ደቂቃ ሲቀር ታቆም ትችላለህ። ወደ በቀረብክ ቁጥር ነው የሚወደደው ለባበረት በራክ ቁጥር ለምሳሌ 9 ተኩል 9 ሰዓት 8 ተኩል ወይ ሱሑር አለ መብላት ይሄ ተወደደ ነገር አይደለም በረመዳን እስላም። ለምንድን ነው እንደዚህ የተደረገው? ለምግቡ ብቻ ነው? ላ እኛ ማስተማር ነው የተፈለገው ትዛዝ ግልጽናል። በዚህ ሰዓት እንዲህ አድርጉ مرحبا ምን እንሆናለ ልክ ወታደር ማለት ግን ነው መንግስት ብርሸለቆ ይወሰላል ያሰለጥ ምን አለ ብርሸለቆ ገለል ያለ ማለት አካባቢ ከዛ ኮምፓውንድ ያለ ይመስለኛል ያለ ሳስበው እ የሆነ ግቢ ነገር ያለ ይመስለኛል እዛ ውስጥ ፕሮግራም አለ እያንዳንዱ ወታደር ይነገረዋል ያለ በዚህ ሰዓት ከእንቅልፍ ተነሳለ በዚህ ሰዓት ትወጣለ በዚህ ሰዓት ተራራ ተወጣለ በዚህ ሰዓት እቺ ታክል ኮዳ ውሃ ብቻ ተጠቅመ እዚህ ቦታ ደርሰን መጣል አላለም እንዴ? ያንም ማይሰራ ወታደሩ ነው ይደረግ ቀጣት ይከተላል ሙሻ ወይ ሩጫ ወይ ምሳይ ከተርና አላለም ለምን ያ ትሬኒንግ ቦታ ወንድሞች እህቶች አስቡ እነዚህን አምስት ባህሪዎች በትክክል ካልተጠቀምን ከረመዳን መጠቀም አንችልም። ለኔ የፈለኩት ገብታችኋል እነዚህ አምስቱን የረመዳን ባህሪዎች በደንብ ተግባራዊ ስናደርግ ያኔ ሳናቀው ተለውጠን እናገኘዋለን ራሳችን። ሳናቀው ፕሮግራም ሆነን እናገኘዋለን ራሳችን። ሳናቀው ከልምድ የመውጣት ባህሪ እናዳብራለን። የፈለግነው ነገር ያለ መፈጸም ባህሪ እናዳብራለን። አንድ ልጅ ምን እንደሚያደርግ ታውቃለህ? ቡና ሲያምር ሻይ ይጠጣል ታውቃለህ? ወተት ሲያምር ማኪያቶ ነው የሚጠጣው። ይኸልፈታል ራሱን ማለት ነው። በቃ በጣም ኢንጆይ የሚያደርገው ነገር ነው ልጅ። ايوه الله اسكنني حقيقه
የምትፈልገውን ነገር አለማድረግ በጣም ትልቅ ኳሊቲ ነው። ነፃነት የሚሰጥ ነገር ማለት በዱንያ ውስጥ የምትፈልገውን ነገር አለማድረግ። የሚፈልገውን ነገር ብቻ የሚያደርግ ሰው ስቃይ ውስጥ ያለ ሰው ማለት ያ ለምንድን ታውቃለች? ፍላጎት ሊሚት ስለሌለው። ኢኮኖሚክስ እንዴት ነው የሚሆነው? ኢኮኖሚክስ ያጠናልን ኛውስ ግን ያው ኮርስ ወስደን ኢኮኖሚክስ አስሉ የተቋቋመበት ፊልዱ ሪሶርስ ሊሚትድ ነው፣ የሰው ፍላጎት ደግሞ ሊሚትለስ ነው ከሚል ነው አይደለም። የሰው ፍላጎት ለከት የለውም፣ ገደብ የለውም። ያሉን ሪሶርሶች ደግሞ ማቴሪያሎቻችን ምንድን ነው? ሪሶርስ አማርኛ ያለን ሀብት ማለት ያለን ሀብት ውስን ነው። ነገር ግን የሰው ፍላጎቱ ወሰን የለሽ ነው ከማቃል አለይሂ ሰላቱ ወሰላም ለው ካነ ሊብኒ አደም ዋዲያን ምን ዘሀብ ለብተቃ ምን ፈላ። የሰው ልጅ ሁለት ሸለቆ ሙሉ ወርቅ ቢኖረው ሶስተኛ ሸለቆ ያበረዋል አለ ሱማስ። የዚህን ሰውዬ ሆዱን የሚሞላው ላ የምለኡ ፋሁ ኢላ ቱራብ፣ አፉን የሚሞላው አፈር ብቻ ነው። ሲሞት ነው አንድ ሰው ፍላጎቱ የሚያልቀው። ተግባባናል? ይህ የሰው ባህሪ ነው፣ የሆነ ነገር መፈለግ። የምንፈልጋቸውን ነገሮች የመተው እርቦናል፣ መብላት እንፈልጋለን ግን አንበላ። እንዴት ትሬንድ እንደሚያደርግን አየሽ? ያሰለጥነናል። ከረመዳን ስንወጣ የፈለግነውን ነገር በሙሉ አናደርግም። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አንዴ አንድ ሰው መንገድ ላይ አገኙትና የት እየሄድክ ነው አሉ። የት እየሄድክ ነው ሲሉት፣ አይ ሐለውያ አንድ የሚጣፍጥ ከረሜላ ነገር አፋጭ ነገር አምሮኝ ልገዛ አላቸው። ሱብሃንአላህ አዎ ተሽተሪ ኩለማ ተሽተሪ አለ። እንዴ እንደ በቃ የሚያምረውን ሁሉ ትገዛለህ እንዴ? በጣም ትገርማለህ አሉ። ጥሩ ማለት ሰው የሚያምረውን ነገር ሁሉ ማድረግ የለበትም። ጥፋቻ ዳስ ዘ ዌይ ቱ ፍሪደም። ነፃ መሆን የምንችለው በዛ መልኩ የምንፈልገውን ነገር በሙሉ ግን ለማሟላት ከጣርቅ የበለጠ ባርነት ውስጥ እንገባለን። ለምን? የምንፈልጋቸው ነገሮች በጣም በርካታ ናቸው። ተመልከቱ፣ አንድ ሰው የአላህ ስብሓነሁ ወተዓላ ባሪያ ሲሆን ብዙ አጀንዳ ይቀንሳል። በነገራችን ነው ብዙ ጉዳዮች የእሱ ጉዳይ ሆነ። ዚና ጉዳዩ ነው በአላህ ሲያምን የአላህን መመሪያ ሲከተል ዚና ጉዳዩ አይደለም። ይጽራል ሀምር ጉዳዩ አይደለም። በቃ እሱ ምንም አጀንዳው አይደለም። ነፃ ነው ማለት እኮ ነው ይዞኝ። ዚና ግን የሚፈጽም ሰው በዚና ብቻ ማያቆም በርካታ ሰዎች ጋርም ያንን ወንጀል የመፈጸም ስሜት ይኖረዋል። ስለዚህ አያርቅም ማለት ነው። ሁሌም ያንን ስሜቱን ለማርካት እንደሮጠ ሀያቱ እንደባከነ ነው። ሙስሊም ሲሆን አላህን ሲፈራ ግን አንድ ሰው አላህ የወደደውን እፈጽማለሁ፣ አላህ የማይወደውን አልፈጽምም። ይህ መመሪያ እሱን ምን ያደርገዋል? ፊክስ ያደርገዋል። ላይፉ ኢዚ፣ በጣም ቀላል ህይወት መኖር ይችላል። አላህ ስብሓነሁ ወተዓላ ደግሞ ክልክል ያደረጋቸው ነገሮች በሙሉ አማራጭ ሐላል አላቸው። እቺ ነገር በደንብ ያዙ። ማንም ሐራም አማራጭ ሐላል አለ። ሪባ አማራጩ ምንድነው? ሪባ ቲጃራ ንግድ። أحل الله حرم الله الربا وأحل أحل الله البيع وحرم الربا. መሻሻጥን አላህ አበቃ ሐላል አደረገ፣ ሪባ ደግሞ ከለከለ። ዚናን አላህ ሐራም ሲያደርግ ምንም ፈቀደ? ኒካህን ጋብቻ ገጽ ማለት ጣዖት አምልኮትን ወይም ከአላህ ውጭ ማምለክን ሲከለክል አላህ ምንም ደግሞ ግዴታ አደረገ? እሱን ማምለክን። ማንኛውም ክልክል የተደረጉ ነገሮች ከምርን ሲከለክል አላህ ፔፕሲን አበቃ ማለት ነው። ለስላሳ ነገሮችን አላል ማሰኩ ነገሮችን ፈቀደ። የተከለከሉት ነገሮች ደግሞ ካልተከለከሉት አንጻር ሲታይ በጣም ይምንትናል ትንሽ ናቸው። እነዛ ነገሮች ደግሞ የሰውን ልጅ አደጋ ላይ የሚጥሉ ሰው እነዛ ነገሮች በራቀና በአላህ ትእዛዝ ስር በዋለ ቁጥር ራሱን ነፃነቱን እያወጀ ይሄዳል ማለት ነው። እነኚህን ትምህርቶች የምናገኝበት ትልቅ መድረሳ ነው። ከተንዚም ወቅት ጋር ተያይዞ ቅድም ያልኳችሁ ነገር አለ። ሱሑር ምንድነው የሚደረገው? ወደ ፈጅር ነው የሚጠጋው። ፍጡርስ ምንድነው የሚደረገው? ወዲያውኑ ነው የሚፈጠረው።
تكراري بيون من دتني وانا قم با عصر با سحور ماسر ودزات اقابي دار مالت ما راقو وين قدم نبلو مبلاتو بيوددنا ما افتر داكو ما زغيت بيودد من دنو بيتاينا من وندرن بنسمع وندر لا يافطاطرنا ياصفاقم سرعاتاچن من يمسنا عصر አይዮ ሪዮናል ማለት አንዳንዱ ኢሻላይ ስሁር ቢበላት አገኛለ ማለት ስሁር ይበላል አፈላ ቢላል ማለት ኢሻላይ ነው ስድስት ሰዓት ላይ ቢበላት አገኛለ ሰባት ሰዓት ላይ ቢበላት ስድስት ሰዓት ዘጠኝ ሰዓት ይተራየ ቫራይቲ ይኖራል ማለት ሬንጁ በጣም ሰፊ ነው ቢሆን ገባላል ፉቱር ላይስ የኔ ቢደ ወዲያው ያፈጥራል ቶሎ አፍትሮ ማፍተር ቢፈልግ ይኖራል ዒሻ ድረስ የሚቆይ ይኖራል አራት ሰዓት የሚቆይ ያለ የተራበ ማለት ነው ቁጥሩን ደግሞ ያዘገይ ምኖረ ማለት ነው ስድርክ ያለ ኒዛም የታይም ፕሮግራም የሌለው የጊዜ መመሪያ የሌለው ዝብርክ ያለ ስርዓት ረመዳን ላይ ነው አሁንን ግን ብናየው ሱብሃንአላህ ይሄንን መመሪያ ሙስሊሞች ሲያከብሩ ምንድነው ያልመሰላቸው አንድ ሰዓት ከመድን ውጭ ሆናችሁ ስፔስ ላይ መሬትን ዲ ቢታዋት ይላል በአንድ ሰዓት የሚጾሙ በአንድ ሰዓት የሚያፈጥሩ ሰዎች እንዳለ ሰንትራ ወደረን ዲ ቢታያት ማለት ሱፖር ላይ ሁሉም ይበላል ከዛ ጾማ ከዛ ይያፈጥራል እንሳን የሚያምር የጊዜ ስርዓት ሰርቪስ በኡማ ደረጃ ማለት በማባሉከ ቢሸክስ አንድ ሰው እንዴት ላይፍ ወምራካ ኡማው ኮን አይደለም በፕሮግራም እየተበራ ያለ በዛ ስርዓት ውስጥ ያለ እኛ ግለሰቦች ህይወታችንን በፕሮግራም መምራትን እንማርበታለን ማለት ወከታሊከ አዳን ሰላት የመሳሰሉት ነገሮች በነገራችን ላይ ረመዳንን ምን ጾመው በፀሐ አቆጣጠር ነው ወይስ በጨረቃ አቆጣጠር በጨረቃ አቆጣጠር የፀሐ አቆጣጠር ማለት መስከረም ጥቅምት ታህሳስ ማለት እነኛ አቆጣጠሮች ፊክስድ ናቸው ፀሐይ ያላት የምትገባበት የምትወጣበትን ሰዓት በማጥናት የተቀመጡ ናቸው ጊዜ አቆጣጠር በሁለት ስለሚከፈል ማለት ነው የፀሐይ ያለ የጨረቃ የጨረቃ አቆጣጠር ረመዳንን በአማካኝ አንድ ሰው 60 አመት እድሜ ከኖረ ረመዳንን በሁሉም ወቅቶች መጾም ይችላል አሁን ክረምት ላይ የጾም ነው አስተውላችሁ አሁን በፊት በጋ ላይ ተራራ ፀሐይ ላይ ጾመ አሁን 10 10 ቀናት ሺፍት ያደረገ 10 ቀናት ሺፍት ያደረገ ምን ያደርጋል አው በሚከተለው ደግሞ ወደ መስከረም አካባቢ ይገባ ከዛ ወደ ጥቅምት ዳር ይያለ ምን ያደርጋል ሺፍት ያደርጋል አንድ ሰው በህይወቱ 60 አመት ቢኖርስ ሁሉንም የኢንቫይሮንመንት ወይ የአካባቢ የወቅት የጊዜ ሁኔታዎች በጾም ማሳለፍ ይችላል ያ ደግሞ ምን ያደርጋል በሁሉም ወቅቶች ስልጣና ወሰደ አሁን ራስን ከማሰልጠን ማቋያ ይያየ ነው እንዴ ከለውጥ አቋያ ነው ተረድቷችኋል የሰላ ኮንሰፕት ሰላትና አዳንን ብሮስት እንደዚሁ አላህ Subhanahu Wa Ta'ala ምን ህክመቴ አዳን በእያንዳንዷ ሰከንድ ዓለም ላይ አዳን ይደረጋል አሁን እኛ ጋር ዞር ገራናል ዙሁር አሁን የሆነበት ሀገር አለ ኢሻ አሁን የሆነበት ሀገር አለ መግሪብ አሁን የሆነበት አለ ፈጅር የሚሰግድ ሀገር አለ አላለ ከመሬት ሸፋንሳ ዓለም ላይ አንድ ሰው አሁን ከምድር ውጭ ሆኖ ምድርን እንዲህ ቢመለከት በማንኛውም ሰከንድ ኮንቲኒየስሊ አዳን ይሰማ ኮንቲኒየስሊ ሰላት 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 ይሰማ ወረፈዐና ለከ ዲነ አሽሀዱ አላ ኢላሀ ኢለላህ ወአሽሀዱ አነ محمد رسول الله ورسول الله عليه الصلاه والسلام اي سجد يتكسا يا الله عندنت يا الله تجني عيدنت وي سجد يتاوجان على ماشي ناي اي كله يساير مندنو اسلام بجيزي ليبرا دين ان الصلاه كانت على المؤمنين كتابا موقوتا جيزي لايف يتوسرج جديتا نتش الى الله سبحانه وتعالى ማሳሰደ ተቢ
أن هناك من قد يخل في هذه الميزات فالنزي بهاريوش يقعد لنا عندنا سويا فيكون هو السبب للشهرة نفسها فعلما كيرو سويا ورأسنا ونجم يتطيق رمضان هيتطيق أوكي؟ أن الزين عمست بهاريوش بذلك كلمة تكن فعلما شارو عند سو رأسنا ونجم يا رمضان شكرا يا ለምሳሌ አንድ ዩኒቨርሲቲ ልንወስድ ዩኒቨርሲቲው የተሟላ ላይብረሪ አሟልቷል በጣም ቤስት ፕሮፌሰር ሌክቸረሮች መድቧል ቲዩቶሪያል ክላስ ይሰጣል ወርክሺቶች ይሰጣል ያለፉ ኤግዛሞችን ሁሉ ያሰራል ዩኒቨርሲቲ ትርፍ ሰዓት አመቺ የሆነ የትምህርት ኢንቫይሮመንት ፈጠረ ታዲያ አንድ ጓደኛችን ሄደ ማሻአላ እዛ ዩኒቨርሲቲ ገባ ፍሬሽማን ገባ እና ሌሎቹ ደግሞ 3-8-4 ምናምን አመጣው ወደሚቀጥለው ተሸጋገረ። እዛ ቤት ይመጣና ምን ያደርሳል? ሌክቸሮቹ በጣም ችግር አለባቸው። ዩኒቨርሲቲ እንዴት መሰራት ያስተምራል? የተሟላ የትምህርት መማሪያ እንኳን የለም ብሎ ምክንያት ቢያቀርብ አንስቅበት? ችግሩ የማን ነው? ፕሌይስቴሽን ሊሆን ይችላል ያሳለፈ ጊዜው በቃ በተለያየ አይነት መንገድ ህይወቱን ሲመራ ቆይቷል ስለዚህ ወራን ተጠቀመበት ረመዳን እንደዛ አድርገን እናስብ ኦፖርቹኒቲ እድል ነው አላህ ሀያታችንን አቆይቶልን እዛ ላደረሰ ረሱላችን ዐለይሂ ሰላቱ ወሰላም اللهم بارك لنا في شعبان وبلغنا رمضان شعبان له ነው ለረመዳን ዱዓ ያደርጉልን ረመዳን ሸዕባንን በረካ አድርገን ረመዳንንም አድርሰን ይውለበት እኛንም አላህ ያድርሰ ያ ኦፖርቹኒቲ እነኚህን አምስት ባህሪዎች በትክክል መረዳትና መተግበር አልቻል ሌላ የምትጨምሩት ነገር አለ አምስቱ ነጥቦች ላይ ትንሽ ግን ሰው ነው አልበረም አ መርሐባ ከመጀመሪያው ከተናገርኩ ረመዳንም ያው ጀነት ከፈታ ያን ምዘዘን ወይ ተሰራላ ለነፍስ ያደረነት ይሰጣል አይሰጥም ድንጋው ሁሉ ሶል ከይባል ለነፍስ ያደረሰች ነው ላይ እስከምፈታ ደራሽ ላይ እስከም አይደለም ወላይ ነዛም ሐዲስ አላየው ግን ስታየው አንዳንድ ሰዎች ላይ እኛ ላይ የዛ አይነት ነገር ይታያል ነው ነፍስያ ብቻ ነው የምትቀረው እቺ ወስወሳው አብናምን የነፍስያ ችግር ይኖራል እና ልክ ነፍስያ በቃ ታግላ እነዚህን ነገሮች አምስቱን ነገሮች ተጠቅመን ነፍስያችንን ማሸነፍና ራሳችንን መለወጥ ካልቻል ትንሽ አንገዳግዳን በደም ሳንጠቀምበት ይወጣል ረመዳን ነፍስያ ማለት ከረመዳን በኋላ ሸይጣን ሲፈታ እንደው በቃ እንዴት አድርገሽ ቆየሽ የሚላት ይመስላል ስታየው እ በይ ብቻሽን አስቸገርኩሽ ካሁን በኋላ አብረን ነው እንግዲህ ሰውዬ አብረን ጉድን ሰራዋለን ይላታል ይሄ ሊሆን የሚችለው ነገር ነው እንጂ በሐዲስ እንደዚህ ይላታል አይላትም ምናምን የሚል ነገር የለም ግን ፊዚካሊ የምታየው ያኒ በተጨባጩ ላይ የሚታየው ነገር ግን ያ ነው ረመዳን ውስጥ ነፍስያችንን ማሸነፍና ረመዳን የሰጠንን የለውጥ መሳሪያ መጠቀም ሳንችል ቀርተን ነፍስያችን ታሸንፈንና ረመዳንን ሳንጠቀምበት ይወጣል ከዛ ደክመናል አሁን እንደው ሸይጣን ሲያገኘን ጠንክረን አይደለም የሚያገኘን በቃ ያ እንደ ነገሩ ሆነን ያገኘናል ከዛ በኋላ ያው ስራውን ይጀምራል እሱ ማለት አላ ኩል ሐል ኢንሻአላህ ነፍስያችንን ማሸነፍ የምንችልባቸው በጣም በርካታ ኦፖርቹኒቲዎች አላህ ስለዘረጋልን ያንን እድል መጠቀም ያስፈልገናል ማለት ነው። ማለት ነው። ሰላሳ ምክንያት የሰውንፈው ያውቀው እና ምን ያህል ጊዜ ባልዋው ከተረቃል ሮመዳን ላይ ምን ያህል መማር እንደሚችል ሆና ሻላ
ከዚህ ከጊዜ ጋር ተያይዞ ካቋረጥ ነው አይሰራም ትሬኒንግ ውጤቱ አይመጣም ገባችኋል ተራዊህ ለምሳሌ የምናቋርጥ መሀል ላይ የምንደርስ ሰዎች አለ ብዙ ጊዜ እንደዚህ ያጋጥመናል አይደል ተራዊህ ግን ቀጥ አድርጎ 30ውንም ቀን ለመጾም ነው ስን ኢንሻአላህ ወላሂ ለውጡ በጣም ከባድ ነው 30 ቀን 21 ረካዓ ማለት እኮ ስንት ነው የሚሆነው 600 30 በ21 630 ምናምን ረካዓ ላይ ይሰገድ which means ሰላት ለኛ በጣም ቀላል ይሆናል ካቋረጥ ነው እንደገና አንድ ማለት ነው ገባሽ ካቋረጥ ነው አንድ ብለን ጀመርን ማለት ሰውየው ለምሳሌ 30 አመት አጭሷል 21 ቀን በቋሚነት አቆመ በቃ አቆመ ለቀቀው ማለት 18 ቀን አቆመው እንደገና ቢጀምር አንድ ቀን ቢያቋርጥ ማለት አንድ ቀን ቢያጨስ እንደገና ነው መጀመር ያለበት በነገራችን ላይ ሁሉንም ባህሪዎቻችን እንዲያደረግ መቅረፍ እንችላለን ፌልስ እናደርግ አንድ ብለን እንጀምር እንደገና ኦኬ ለምሳሌ ፈጅር ሰላት እንዳያመልጠኝ ወይም ፈጅር ሰላት መስገድ ፈልጋለሁ ካል እንጀምር ኦኬ 21 ቀን ወይ 30 ቀን ወይ ምናምን ብለን እንወስን ሳምንት ለሳምንት ከስድስት ቀን እስከ 21 ቀን ነው የሚሉት ለሰው ሊለያይ ይችላል ግን 21 ቀን ምናምን ብናደርገው በጣም ኢፌክቲቭ ይሆናል 21 ቀን ጀማዓ ሰላት እንዳያመልጠኝ ብለን ከጀመር ለካ 10 ቀን ላይ ጀማዓ ሰላት ካመለጠት እንደ አንድ ነው የምንጀምረው በጅር ካለፈን ማለት ገባሽ እንደ አንድ እንጀምርና አሁንም እንቀጥላለን ልክ 21 ቀን ከሞላን በኋላ ግን ባህሪያችን ነው ኦኬ ግልጽ ነው አይደል ምን ኮንሰፕት ይሻላል ለሁሉም ነገር በተቀር እንችላለን ማለት التغيير الفعال effective change ጥታማ ለውጥ እንዴት ነው ማምጣት የምንችለው ረመዳን አምስቱ ባህሪዎች አሉት ለውጥ የሚያመጩ ብለናል እኛስ እንዴት ነው ጥታማ ለውጥ ማምጣት የምንችለው ከኛውስ እስኪ ከኛውስ ለውጥ አስፈልገኝ አይ አም ኦኬ እኔ በጣም በጣም ጥሩ ሁኔታ ላይ ያለሁ የሚል ሰው ይኖር መሐመድ ይኖራል ወዲ ለውጥ ማስፈልገው ሰው እጁን ያሳይኝ በሌላ አባባል አሁን ባለንበት ሁኔታ አላህ Subhanahu Wa Ta'ala ፊት ብንቀ አላህ ሊምረን የሚችል አይነት ሰዎች ነው ያሳም ሰከንድ ሰባት አላህ ይቆ አላህ ከዚህ ጋር ለማረው ሚለኝ አይነት ስራ ላይ ነው ያለው አማይን ደጫ በነገራችን ላይ አንድ ሰው በስራው ጀነት አይገባም ነብያችን አለይሂ ሰላቱ ወሰላም ማንንም ሰው በስራው ጀነት አይገባም ማለት ሰሃቦቹ ምን አላቸው ወላ አንተ ያ ረሱላህ አንተን ብትሆን አንተ አላህ መልክተኛ ወላ አና ኢላ አን يتغمدني الله برحمته الله برحمته بيشفنني እንጂ الله برحمته بيمرني እንጂ እኔም ብሆን በስራ ያልገባም ያለው ረሱላህ الله رحمته يسطن زند ግን መንገዱ ላይ መገኘት ያስፈልግ መንገድ ላይ ካለ ለሙእሚኖች አማካኝነት ረህመቱን ይልክልናል አንስተው ይወስዱናል ስንወድቅ እ ናንጃብ ሽርበርታ እሚል ወንድም አላህ ይሰጠናል ግልጽ ነው አይደል ከትራቡ ከወጣን ግን ሌሎች ሰዎች ጋር ነን ማለት እነዚህ ሰዎች እንኳን አገኙንም ገባሽ ሁሌ መስጂድ የሚያዘወትር ሰው አንዲት እናት ያደረገችው ነገር አለ ሱብሃንአላህ ልጇ ወጣትነት ኤጅ ላይ ደረሰና አንድ መጽሐፍ ላይ አይቼ በጣም ገረመኝ ሱብሃንአላህ እናቶች አንዳንዴ ሱብሃንአላህ ያኔ በጣም ታለንትድ ናቸው አንዳንድ እናቶች ያውቃሉ እንዴት ነገሮችን እንደሚመሩና ልጅዮ ቲን ኤጅ ላይ ይሄ ጎረምስና ኤጅ ላይ ሆነና አምሽቶ ማያውቀውን ነገር እኔ ከጓደኞቼ ጋር ማምሸት ፈልጋለሁ አለ አሁን እንደ እናት ይከብዳል አይደል 12 ሰዓት ሁሉ የሚገባ ልጅ እስከሆነ ሰዓት ከምሽቱ አምሽቼ ነው የምመጣው ሲላት ከበደ ግን ኖ ብትለው
ችግር እንደሚፈጥርባት ታውቃለች። አሁን ልጁ ጎረምሳ ነው። ምንድነው ያደረገችው? እሺ ፈቅድልሃለሁ፣ ግን ሁለት ሸርጥ ቅድመ ሁኔታ ግን አስቀምጥባል ማለት ትሄዳለህ። ሁለት ነገሮችን ብታደርግ ከሆነ አንደኛ ዒሻን በጀማዓ መስጊድ ልትሰግድ አለች፣ ሁለተኛ ፈጅር በጀማዓ መስጊድ ልትሰግድ። እንዲህ ካደረግ እንደፈለግ ማምሸት ትችላለህ። ሁለት ሰዓት ከቤቱ ትገባለህ። ልጁ ጓደኞቹ ጋር ይጫወታል። የእናቱ ቃል ስላለበት ይሄድና ዒሻ መስጊድ ይሰግዳል፣ ፈጅር መስጊድ ይሰግዳል። መስጊድ አካባቢ ያሉ ጓደኞች ጠለፉት። የመስጊድ ልጅ ሆነ ከነዛ አላቀ። ገባችሁ? ባህሪውን በምን ገራችሁ? አማራጭ አመጣችለትና እዛ ጋር ተልፋ ወደ ኸይር አስገባችሁ ነው። ተግባባን አይደል? እኛ ጎዳናው ላይ ከተገኘ ይህ ልጅ ጎዳናው ውስጥ ገባ፣ መስጊድ ሄደ፣ መስጊድ ሲሄድ ጥሩ ጓደኛ አገኘ፣ ሀያቱ ተስተካከለ ማለት ነው። አላህ ስብሐነሁ ወተዓላ እኛ ረሕመቱን እንዲሰጠን የሚያስችል ጎዳናው ላይ ነው ያለ ነው ወይ ነው የኔ ጥያቄ። ገብቶናል አይደል? ስለዚህ አንድ ነገር ሁላችንም እህቶችም ወንድሞችም እንስማማበት፣ አሁን ያለንበት ሁኔታ መቀየር አለ። ሰላታችን ትናንት ትሬኒንግ ሲሰጥ እዚሁ ቦታ ላይ አንድ ወንድም እኔ አላህ ስቀርም ችግር የለም አለ እና አልገባውም መሰለኝ ጥያቄ ብዬ ማሻአላህ አንተ በጣም ጥሩ ሁኔታ ላይ ነው ያለው ማለት ነው። ስለዚህ ሰላትህ በጣም የተስተካከለ ነው። እንደውም ከፈውት ሰላት አለ ለይል ሰላቱን ልትቆማለህ፣ ቁርአን በቀን በርካታ ጁዞች ትቀራለህ። ሊያርክ ስቆጥርብህ እንዲህ ማለት ነውና ቀየር ሀሳብ አላኩልሃል። እዚህ ያለ የለ አልሐምዱሊላህ። ሁላችንም ለውጥ ያስፈልገናል ማለት ነው። ለውጥ ለማምጣት ግን አሁንም መንገዱን ማወቅ ይኖርብናል። እንዴት ነው መለወጥ ያለብኝ የሚለውን ነገር ማወቅ ያስፈልገናል። መንገዱን ካላወቅ መንገዶቹ በለፋን ቁጥር በፈጠን ቁጥር መንገዱ ላይ ካልሆን ከመንገዱ የበለጠ እየራቅን እንጂ የምንሄድ ወደ ግባችን አንደርስ። ባህር ዳር መሄድ የፈለገ ሰው ወደ ደባርቅ የሚያስኬደውን ጎዳና ከያዘ የፈለገ ምቾት የተሞላባት ቪኤት ቶዮታ መኪና ቢያዘ ቆንጆ ላንድ ክሮዘር ይፍጠም፣ የፕሌን ያክልም ይፍጠም። ወደ ባህር ዳር እየቀረበ ነው ወይስ እየራቀ? እየራቀ ነው። ሞር ኤፈርት በጣም በለፋ ቁጥር የበለጠ እየራቀ ይሄዳል ከግቡ። ለምን? መንገዱን ስቶታል ማለት ዳይሬክሽን። በነገራችን ላይ አንድ ሰው ምንም አይነት እንትን ነገር በሌለበት ቦታ ላይ ቢጣ ኮምፓስ ነው ወይስ የሚደርስበት ጊዜ ነው የሚያስፈልገው? በዚህ ጊዜ ድረስ ቢባል ነው የሚሻለው ወይስ ኮምፓስ ቢዘጋ ነው የሚሻለው? ኮምፓስ ማለት ኮምፓስ ነው የሚያስፈልገው። ሰው ዘግይቶም ቢሆን ኮምፓሱን ከያዘ የሚፈልገው ቦታ ላይ ዘግይቶ ቢሆን ቢደርስ ይሻለዋል። በዚህ ጊዜ ድረስ ሰው ይህን ያክል ትሸለባለህ ቢባል ምን ጥቅም አለው? ከኮምፓሱ ዳይሬክሽኑን ስቶ ሌላ ቦታ ሊደርስ ስለሚችል ማለት ነው። ስለዚህ ለለውጥ የሚያስፈልጉን ቅድመ ሁኔታዎች ካወቅ እነዛን ካሟላ መለወጥ እንችላለን በአላህ ፈቃድ። የመጀመሪያው ሸርጥ አረግበቱል ሐቂቂያ ፊተቅያ፣ እውነተኛ የሆነ የልብ ፍላጎት ያስፈልጋል። አንድ ሰው የሆነን ባህል የሆነን የለመደውን ልምድ መተው ይፈልጋል። ስጠይቀው ዱዓ አርግልኝ እስኪ እንደሆነ መተው ይፈልጋል። እንደ ዱዓ በዱዓ ትርሳል ይላል። ግን በትክክል ውስጡን ቁጭ ብሎ ቢያስብ አይፈልግም። ሰውየው በቀይ አያጋጥባቸው እንዲያይ ነገር አንዳንድ ባህሪዎች አሉ። በቃ እንደዚህ ነን እንደምን ታደርጋለህ ብለን ስንባል እስኪ እንደ ዱዓ አርግልኝ እስኪ እኮ ባላደርገው ደስ ይለኛል ምናምን እንላለን። ነገር ግን ወላሂ ውስጣችንን በደንብ ብንመረምረው አንፈልግም መቀየር። ያን ነው ለምን መሰላችሁ ማንፈልገው? ያን ለመቀየር የሚከፈለውን ክፍያ መክፈል ዝግጁ ስላሉ ከምር የለመደ ሰው በዛ ሰዓት ላይ በጣም ይቸገራል።
ታግዛለህ ያን ነገር ሲወስድ ኮምፎርት ዞን ውስጥ ይገባል ቾት ውስጥ ይገባል ያችን ነገር ተው ሲባል መተው ዱዓር ግን እውነትህን ቆም ዶኒና እንዶ በቃ ራስ ምታት ብቻ ያብዘኝ ያለው ምን ይችላል አለው ቋጣት ሲነሳ ቢሰማው ራስ ምታት ነገር ግን ለመተው ግን መክፈል ያለበት ክፍያ በዛች ሰዓት ያ ሁኔታስ ሲያምረው ሲፈልግ ያችን ለጥፎ ስሜት መቋቋም አለበት ያቺ ክፍያ ከባድ ያችን ክፍያ ደግሞ ዛሬ ቢከፍል ይሻላል ነገ የበለጠ እየተነከረች ክፍያዋ እየጨመረች ነው ምንድነው እዳ ክሬዲት አይደል እየጨመረ ነው ምንድነው ለመክፈል በጣም ከፍተኛ መስዋዕትነቱ እየጨመረ ነው ዛሬ ቢያቆም ግን ይሻላል የዛሬ ሳምንት የበለጠ አዲክትድ ይሆን ስለሚሄድ የበለጠ ይባል ይገባል የሰራ ለማለት ተፈልጎ ብዙ ጊዜ እንደው ቻት የሚያዘውት ወንድሞች ቻት حرام ነው حلال ነው ብለው ፓርት ተወና ስነ ልቦናዊ ወይም ደግሞ ጤና ላይ የሚያመጣው ተጽዕኖ እንኳን እንደናይ ቻት ሁሉ የሚቀምሰው የሚያስበው ነገር ምንድነው ቻት በሚቀምበት ሰዓት ድሪም የሚያደርገው ነገር ነው ለዛ ብሎ ነው የሚቀመው ጥሩ ስሜት ይሰማዋል ገብታችኋል በጣም በጣም የሚያማምሩ ህልሞችን ያለማል በጣም ቆንጆ ቢስት አግብቶ ጥሩ ስራ ይዞ በወር 35000 40000 ብር የሚያስገኝ ትልቅ ስራ ሰርቶ ወር 100000 ብር ትልቅ ኢንዱስትሪ ሮስ ከዛ ደግሞ የተከበሩ እየተባለ ከሰው ዘንድ ሶሻል ሪስፔክት ኑሮት እንዲህ ብሎት ያስባል በጣም የሚያምር ቪላ ቤት ውስጥ እየኖረ ራሱን ይስላል ያ ድሪም ልክ ከጫቱ ዓለም ሲወጣ በተጨባጭ ሰውየው ስራ የለው እንኳን ቆንጆ ሚስት ያገባ ሴቶቹ ራሳቸው በእንግዲህ የሳቱ ነው ሲመጣ ሶሻሊ በጣም ሪስፔክትድ አይደለም ሰው ይንቀዋል ምክንያቱም ያለበት ስታተስ ነው ኦኬ እሺ በተጨባጭ መሬት ላይ የሚያገኘው ሁኔታ ሲያልመው ከነበረው ጋር ይጋጭበታል ገብታችሁ አይደል ስለዚህ ምንድነው ማድረግ ያለበት ቶሎ ብሎ ደግሞ ወደዛ መግባት አለበት ይቀም ወጫም ፐርፐስፉል ያልሆነ አቃቃን ይቀም ጧት ይቀም ከሰዓት በኋላ ይቀም እስከ 4 ሰዓት እየቃመ ነው 10 ሰዓት ነው እንቅልፍ የሚወስደው ሱብሃንአላህ እስከ 7 ሰዓት ይተኛል ይሱ እንዴት ነው አምሮ እንዴት ነው ሊስተካከል የሚችል وجعلنا الليل لباسا وجعلنا النهار معاشا الله سبحانه وتعالى ليليتم معرفيا قانون ደግሞ መስራ መነገጃ ሪስክ መፈለጋ ያደረገው ሰውየው ገለበጠው እንትና በቃ በጣም ከፍተኛ ካክ ነው የሚፈጠረው አምሮ ላይ ሳይሆን ይችላል ይቆዳል ሰውየው በቃ ይህ ሰው ግን ከዚህ ልምዱ ለመውጣት መክፈል ያለበት ከፍተኛ መስዋዕት እንደታል ሾርት ካት የለም በህይወት ውስጥ ወንድሞች ሾርት ካታ ሰውየው ጠንቋይ ቤት ይደባል እነና ጠንቋዩ ለሚቀጥሉት 5 አመታት ከባድ የሆነ ድህነት ይጠብቃል እንዴ ነው ጮህ ጮህ ጮህና ከዛ ትረግዷል አለ ሰውየው ያለው ሾርት ካት ፈልጎ ነው ገብታችኋል እስካሁን ምን ይላል ወስተ እና ላይፍ ውስጥ ሾርትሊ እንደዚህ በዚህ እንዲያደርገ ሶታል የሚባል ነገር ሰውየው ያንን ነገር በማድረጉ አጥፍቷል አይደለም ራሱን በዛ አዲክሽን ውስጥ በመክተቱ አጥፍቷል አይደል ስላጠፋ መክፈል ያለበት ምንድነው መክፈያ ማፋሽ መድከር ወገቡን ወደ ላይ ወደታች ምንም ነገር ሊሆን ይችላል ኤኒቲንግ መክፈል አለበት ከዛ ነገር ለመውጣት ያንን ነገር ደግሞ ዛሬ ቢከፍል ይሻላል እዚህ ማለት ከነገ ዛሬ መክፈሉ ግን አይቀር ካልከፈለ ደግሞ ራሱን መጨረሻ ላይ ያጣል አምሮን ያጣል ቤተሰቡን ያጣል በጣም ከባድ የሆኑ ውጤቶችን ማለት ለመክፈል ደግሞ ይህንን ክፍያ ለመክፈል ውጤቶቹን በደንብ ማሰብ ይጠቅማል አንድም እንኳን እዚህ ጋር ልክፈል እዚህ ጋር ብከፍላትን ከፍዬ ከዚህ ነገር ልገናገል ይልከባል የመጀመሪያው شرط الرغبه الحقيقيه في التغيير
ለመለወጥ እውነተኛ የሆነ ፍላጎት ከውስጣችን ያስፈልጋል ማለት ነው። ሁለተኛው معرفه كيفيه التغيير እንዴት ብዬ ነው የምቀየረው? ምን ባደርግ ነው የምቀየረው? ምን ነው የምቀየረው? ምንድነው የማልፈልገው? ምንድነው የምፈልገው ነገር በደንብ ከይፊያውን ማወቅ ያስፈልጋል። ሶስተኛው አተጥቢክ ተግባር ያስፈልጋል። ሰው ይፈልጋት አለ እንዴት እንደሚቀየር ያቃል ግን ተግባር ላይ ከሌለ ለውጡ ዝም ብሎ ከሰማይ ይዱባይ አንድ ሰው ማለት ከተጣለ ገላ አንድ መስጊድ ውስጥ ዱዓ ያደረገ አገኙትና ምንድነው ሲሉት እንደው ደይን በስቶብኝ ዱዓ ያደረኩ አላችሁ ወጣቾ በቃ አላህ ይረዝቀኛል ሰበቡን አድርሱት አሉት። አላህ Subhanahu Wa Ta'ala ሰበቡን ሳታደርስ ከሰማይ ወርቅና ብር አያዘንብም ወጣቾ አስባብ ማድረስ አላህ አንድ ህግ ነው ማድረስ አለበት አስባቦቻችን ደግሞ እንጨርስ አላህ Subhanahu Wa Ta'ala ቢላ ሰበብም ይሰጣል ከፈለገ ሰበቦቹን ማhalla ያለ ሰበብም ይሰጣል ይችላል ይሄ እሱ ነው እኛ ግን አስባብ ማድረስ ታዘነ ተሰወሩ የነብዩላህ ሙሳ አለይሂ ሰላም እናት የነብዩላህ ሙሳ አለይሂ ሰላም እናት ፍራኦል ብራደረግ ያርዳል አይደለም ወንድ ልጆችን ይذبحون ابناءهم ويستحيون نساءهم ሴቶቻቸውን እየተው ወንድ ወንድ ልጆችን ያርድ ነበር ፍራኦል የራሱ አዋራጅ ሴቶች ነበሩት ፍራኦል ይመደባቸው እርጉዝ ሴት ስትታይ የሄዱና ስማቸው ስማን መዝግቦ ይመጣሉ ወራቷ ሲደርስ የሚያዋልዱት የፍራኦል ሰዎች ናቸው የፍራኦል ሴቶች ናቸው ሄደው አዋልደው ወንድ ከሆነ እዛው እንዲታረድ ያደርጉታል ሴት ከሆነች እዛው ይተዋል ገባ ይህ አይነት ሁኔታ ባለበት የነብዩላህ ሙሳ እናት ሁሉንም ሰበብ እንድታደርስ ነው አላህ ያደረገ ምንድነው ያደረገ ታቡት ውስጥ በደንብ አድርጋ በጨርቅ ጠቅልላ በልብስ አስተካክላ ሸፍና ታቡት ሳንዱቁ ውስጥ አድርጋ ናይል ላይ ጣዩ ነው የተባለች ግን አላህ አንድ ምርጫም ሰጥቷል ከፈለግሽ ዝም ብለሽ አትይ ካልሆነ ከፈራሽ ደግሞ ጣዩ ተባለች አስባቡ በሙሉ አደረሰች ምንድነበር የምታደርገው ሳንዱቁ ጋር ገመድ ታስረና ሰው በሌለበት ጊዜ ገመዱን ሳባ አድርጋ ታጠባዋለች ልጅ ሰው ሲመጣባት ገመዱን ይዛ ትለቀዋለች ናይል አንዴ ቸኩላ አመለጣት ገመዱ ሰበቡን በሙሉ አድርሳለች አይደል ጥንቃቄዋን በሙሉ ሰርታለች መስራት ያለባትን እንደ ሰው ማድረግ ያለባትን ጥንቃቄ አድርጋለች ሲዲዮ ከዚህ በኋላ አላህ Subhanahu Wa Ta'ala የሱ ፕሮግራም አላህ Subhanahu Wa Ta'ala ያንን የት ሄዶ ነው የሚያርፈው የፊራኦን በር ላይ ነው የሚያርፈው የፊራኦን ካዲሞች አገኙት ወሰዱት ወደ አሲያ የፊራኦን ሚስቶስ እሷ ደግሞ አላህ Subhanahu Wa Ta'ala ልቧ ላይ መሐባት አለባት የዚህ ልጅ መሐባት لا تقتلوا اتجدلوت يصالج لجاجين هو ناسدقوا له خادماتين يونال اتجدلوا عليك جيب سيتي راكو دمو جيب ايفرا بيبل هذا مرحبا لسلو زافو ولد لجوجين يجدلهم بيتو غا يمطان ولد لجين مجدلاتها سوا لمنه تو وحرمنا عليه المراضع الى الله سبحانه وتعالى كذاس طبين ارما درجنبت يس የላ ሴት ጡት እንዳይቀማ አላህ Subhanahu Wa Ta'ala ማደረገ እርሞት ያለክሳል ለሙላ ሙሳ አለይሂ ሰላም ልጅ ሆኖ ማለት ህፃኑ ያለክሳል ተረበሹ የሚያጠራ ፍለጋ ልጁ ይዘው ገበያ ወጡ እህት ተልካለች ሂጅና እስኪ ተከታታይ ተብላ ስቲል አሁንም ሰበብ ያደረሰች ነው እናት ይወጣላል ሄደች እህት አወለ አድልኩም ዳመላክታችሁ እንዴ አላ አህሊ ቤቲ يكفلونهم لكم لان انت لا يصدقولكوا بيجوا طرو بيتسوج لتقوماتوا دي اهو تقومي هدو سي يتباريانتس يناتونتس اكفلوات باكش بيتمنس نوري تبلا اي ني بيتسب علي تدار علي بيتي غانو منور بلا باي بيتش وسجدنا عطبي تبلا تقراج كبيتمنس تدرغولات يهن اللي جاصدنج الله فرددناه الى امه كي تقر عينها ولا تحزن على الله سبحانه وتعالى عينها يركزن حزن لبوست ايغبازن ودناته ملسنا ولتعلم ان وعد الله حق يا الله وساري يا الله قال يما يتاس مهون تاخزن
ወደ እሷ መለስ ነው ይላል አላህ ልጇን አጠባለች ነብዩላህ ሙሳ ኡሚ እናቴ ይሏታል ሰው የሚገባው የጥቢ እናቱ ሱብሃንአላህ አላህ እንዲህ አድርጎ የሚያመቻች ጌታ ገብቷቸዋል አለ ሰበቦቹን በሙሉ ካደረስን በኋላ የግድ የአላህ ሱብሃነሁ ወተዓላ እርዳታ ስለምንለምነው እሱም ስለሚያዝንልን ይመጣል ተጥቢቅ አንዱ ሸርጥ ነው ማለት ነው ተግባር አራተኛው ሸርጥ አንድ ነገር ማመን አለ ለውጥ ከውስጣችን እንጂ ከውጭ አይነት ኦኬ ለውጥ ከውስጥ እንጂ ከውጭ የሚመጣ ነገር ዓለም ሆኑን ማመን ይኖርበት ان الله لا يغير ما بقوم حتى يغيروا ما بانفسهم الله سبحانه وتعالى ሰዎች በውስጣቸው ያለው ነገር እስካልቀየሩ ድረስ በውጭ ያለው ነገር ሊቀየርላቸው አይችልም አይቀየርላቸው አላህ Subhanahu Ta'ala አላህ የሚቀየርላቸው ሰዎች ምን ሲያደርግ ነው ሰዎች ውስጣቸው ያለው ነገር ሲቀየሩ ለውጥ የሚመጣው ከውጭ ውስጣችን ካልተቀበለው አንድ ነገር ከውስጣችን ካልተነሳ ከውጭ የፈለገ ነገር ቢደረግ አንዳንድ ጊዜ እናመካኛለን በሰዎች ሪስፖንሲቢሊቲ አንወስድም ለላይፋችን እገሌ እኮ እንዲህ ስላደረገኝ ቤተሰብ እንዲህ ስላደረገኝ ማዘር እንደዚህ ሆና አካባቢው እንደዚህ ሆኖ በጣም በርካታ ነገር ነው ምናመካኝ እሺ ኦኬ ምክንያቶቹ ተቀባይነት ቢኖራቸው እኛ ምንድን ነው የሚጠቅመን ያ ምክንያት ተቀባይነት ቢኖር እኮ አይጠቅመን ማለት ነው ያለንበትን ተጨባጭ አይቀይረው ያለውን ተጨባጭ ሊቀይርን የሚችል ከውስጣችን መቀየር ሲችል ውጭ ያሉ ችግሮች ደግሞ ወደ ኦፖርቹኒቲ መቀየር እንችላለን ወደ ኦፖርቹኒቲ መቀየር እንችላለን ሙሲባ ነው ያ ሙሲባ ግን ሰብር አድርገን ስናሳልፈው አላህ Subhanahu Wa Ta'ala አጅርን ይሰጠናል አጀበል ለአምር المؤمن ان امره كله خير الى الله سبحانه የሙእሚን ነገር ይገርመኛል ሁሉ ነገሩ መልካም ان اصابت مسراء الشكر فكان خيرا له መልካም ነገር ሲያገኘው የሚያስደስት ነገር ያመሰግናል ኸይር ይጻፍለታል መልካም ሆነለት ወይን አሳበት ወደራ ወصبر فكان خيرا له መጥፎ ነገር ሲያገኘው ደግሞ ይሶብራል ያ ነገር ኸይር ይሆንለታል ያ መጥፎ ነገር አስተምሮት ያልፋል እሱን ጥንካሬ ይሰጣዋል ወደ ተሻለ ነገር ይመራል አንድ ጊዜ ምን ሆነ መሰላችሁ ሰውየው አንድ ፈረስ ነበር ይባላል ና ፈረሱ እጅግ ካገለገለው በኋላ አረጀና በደንብ ስራ አልሰራለት ሲል አሁን ይሞታል ሲል አሁን ይሞታል ሲል አይሞታል ፈረሱ ሰው ነገር ሱብሃንአላህ ሲያገለግለው ኑሯል አሁን ግን ሲያረጅ ከሱ ማጽናት ፈለገ በኋላ አንዴ የሆነ ገደሉ ያ ፈረስ ገብቶ ያለኝ አይ በቃ ጥሩ አጋጣሚ ነው በቃ እዛው ይሙት ሲልና እንደውም የአካባቢውን ሰዎች አንዳንድ ጆን እያቆሻሻ ቢሱበታል ዘፋፍሩ ቢወጣ እንደው ማለት ነው ከውጭ ያለ ችግር ነው እንግዲህ በዛ ፈረስ ላይ የዘነበ ችግር ነው የደረሱ ስቱዲዮቹ ከዛ ላይ ደግሞ ምን እንዲያደርጉት ቆሻሻ ይደፍሩት የአካባቢው ሰው ቆሻሻ ያመጣ ደግሞ እንደውኛ ሲደፋበት ፈረሱን ያደርጋል ዘፍ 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 ያደርግና ያራክፍና ከስር አድርጎ ይወጣል ወፋሽ አሁን ሲደፋበት አሁን ያራክፍና ከዛ ላይ ይወጣ ሲደፉበት ሲወጣ ሲደፉበት ሲወጣ አሁን ወፋሽ ላይ ይወጣ ይወጣ በጨረሻ ሌቭል ላይ ወፋሽ አሁን ተጣራው ይገሉት ጎሉ ያለው ገብታችሁ ይገሉት ወፋሽ አይደፉበት እሱ ግን ኦፖርቹኒቲ አደረገው ተጠቀመበት እሱ ወደ መውጫ መሰላልነት ተጠቀመ ያሉን አካባቢ ነው የሚባሉት ነገር ወላይ ታላላቅ ሰዎች ታሪካቸው ሲጠና ታላላቅ ሰዎች ታጠቃለ ታሪካቸው ሲጠና አመች ኢንቫይሮንመንት ላይ አለ አብርሃም ሊንከን ታጋላችሁ አይደል የሬኮ ፕሬዝዳንት ምን ነበር ብሰራ ጀራይዲ ጋዜጣ ያዞረ ቢሸጥ ሰው ነው ጋዜጣ ጓዞሩ ግን እንደ አንድ አማራጭ እንደ ጥሩ መንገድ ተጠቀመበት ያነብንብን በጣም ፖለቲካሊ በሰለ ሰው የአሜሪካ ፕሬዝዳንት ነው ይችላል ረሱላችን አለይሂ ሰላቱ ወሰለም የ100 most
influential personalities in human history የሚባለው መጽሐፍ ላይ መቶ በታሪክ ላይ በሰው ልጅ ታሪክ ምርጥ የተሰኙ influential የሆኑ ተጽዕኖ ማሳደር የቻሉ ታላላቅ ሰዎችን ታሪክ የጻፈ አንድ አይሁዲ አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ መስፈርት ነው ያወጣ። በጀመሪያ ሰው ሳይመርጥ መስፈርት አወጣ። ሶስት መስፈርቶች አሉ። አንደኛ የነበሩበት አስቸጋሪ ነው። ሁለተኛ ውጤታቸው። ሶስተኛ ያላቸው መስፋፋት። የነበሩበት አስቸጋሪ ሁኔታ እንደ ረሱል ዐለይሂ ሰላቱ ወሰላም አስቸጋሪ ሁኔታ ላይ የነበረ ኸልቅ ነው። ዓለም በሙሉ ከእሳቸው ተቃራኒ ነው። ከዓለም ተቃራኒ የሆነ ሐሳብ ይዘው ነው የመጡት። ላኢላሃ ኢላላህ። ይህ ሐሳብ በወቅቱ የነበሩትን አመለካከቶች በሙሉ የሚጻረር ሐሳብ። ምክንያቱም ሰዎች የሰዎች ባህሪ ናቸው። በህንድ አካባቢ ብትሄዱ ሰዎች በሶስት ይከፈላሉ። እላይ ያሉ ሰዎች አሉ፣ ከጌታ ከጭንቅላቱ የተፈጠሩ። ሌላ ወታደሮች አሉ፣ ከዛ ታች ደግሞ ከጌታ ከግሩ የተፈጠሩ ደግሞ ብሎ የሚያማክሯል። እነዚህ ከግር የተፈጠሩት ሰዎች ሁለቱም ግሩፖች ማገልገል ነው አላማቸው። ህይወት ውስጥ ሲኖሩ የሚኖሩት እነኚህን ሰዎች ለመካደም ነው ብለው ነው። ገባችሁ አይደል? እንዲህ አይነት አመለካከት በነበረበት ጊዜ ላኢላሃ ኢላላህ፣ ሁሉም ሰው የአላህ ባሪያ ነው። ስለዚህ ሰዎች በሙሉ ደግሞ እኩል ናቸው። ይህ አመለካከት በጣም ከባድ አብዮት ነበር። ወሰላሰላም አካባቢያችን ላይ አልሐምዱሊላህ። አሁን ደግሞ ዘመኑ አመቻችቶታል። ከይሪ ወሸሪ ኢንተርኔት ውስጥ አለ። ከይሪ ወሸሪ ኮምፒውተር ውስጥ አለ። ከይሪ ወሸሪ ዲሽ ላይ አለ። ኸይሩን መምረጥ ሸሩን መተው የእኛ ዲሲሽን። ግልጽ ማለት ሁሉንም ነገር መማር ማወቅ የምንችልባቸው ኢንቫይሮመንቶች ኦልሬዲ ተመቻችተዋል። የመጨረሻው አምስተኛው ሸርጥ አዚማ፣ ቆራጥነት። ቆራጥነት ያለማቋረጥ ተስፋ ያለመቁረጥ ነገሮችን በቀጣይነትና በተከታታይነት መስራት ከቻል ለውጥ ነው። ረሱል ዐለይሂ ሰላቱ ወሰላም ኸይሩ አልአዕማሊ አድወሙሃ ወኢን ቀለት ይላሉ አይደል? መልካም ስራ ማለት አላህ ዘንድ የሚወደድ ስራ፣ ተመራጭ ስራ ማለት ትንሽም ሆና ግን ቀጣይነት ያለ ስራ። ዛሬ ሌሊት 8 ረካዓ በአንዳንድ ጁዝ ሰግጄ ነገ ደግሞ ፈጅርን አሳልፌ በሚቀጥለው ቀን ደግሞ ሌሊት ሶላት 4 ረካዓ ምስቅልቅል ያለ አይደለም መሆን ያለበት። ፕሮግራም እናወጣለን፣ በዛ ፕሮግራም ስቲክ እናደርጋለን፣ ቀጥ ብለን እንሄዳለን። ፕሮግራሙ አቅማችንን የመጠነ ፕሮግራም ልናወጣ እንችላለን፣ ግን ተከታታይ ስራ መስራት የመቻል ልምድ ሊኖረን ይገባል ማለት ነው። ጠቅለል ሲደረግ አምስቱ ዋና ዋና የለውጥ ሸርጦች፣ የለውጥ ቅድመ ሁኔታዎች እኛ ለመለወጥ የሚረዱ የረመዳንን አምስቱን ባህሪዎች እንድንጠቀም የሚያደርጉን ቅድመ ሁኔታዎች አረበቱ አኪደቱ ፊተግይር፣ እርግጠኛ የሆነ የመለወጥ ፍላጎት አልማዕሪፈቱ ቢጥሩቅ ሰሒሐ ለተغيير المطلوب من فلقهون لو ترى مانطات من منجد متكم عليهن بلن منجداتين ماسكمت اوكي فجر صلاه مسجد بجماعه افلقالو كان بجماعه مسجد يالبن لمندنو الله سبحانه وتعالى يودين الله بركه اللي ستن فجر صلاه سجدو كوچ بلو مسجد لا اذكار بلو صلاه يعني صحاي اسكم يوطا درس قويتو ሁለት ረካዓ የሰገደ ሰው ይላሉ ነብያችን ሰለላሁ ዐለይሂ ወሰለም ፈለሁ አጅሩ ሐጀቲ ወዑምራ ታመተን የተሟላ ሶስቴን ያሉት ረሱል ሰለላሁ ዐለይሂ ወሰለም የሐጅና የዑምራ አጅር ያገኛል። ፈጅርን በጀማዓ ሰግዶ እዛው ከተቀመጠበት ቁጭ ብሎ ዚክር ቁርአን ቲላዋ ሲቀራ ቆይቶ ሁለት ረካዓ ሰግዶ ፀሐይ ስትወጣ የወጣ ሰው ከመስጂድ ይህንን አጅር ያገኛል። በየቀኑ ሐጅና ዑምራ ማድረግ እንችላለን። ሐጅና ዑምራ አጅር ማግኘት እንችላለን። ገብቶሻል? የምንፈልገውን ነገር ማስቀምጣለን፣ ከዛ መንገዱንም አብረን ማስቀመጥ ይኖርብናል። ሶስተኛው አተጥቢቅ አሰሒሕ፣ ትክክለኛ የሆነ ትግበራ ደግሞ ያስፈልጋል፣ መተግበር ያስፈልገናል። አራተኛው አልበድእ ሚነ ዳኺል፣
ከውስጣችን ልንጀምር ይገባል። ለውጥ የሚጀምረው ከውስጥ ስለሆነ አምስተኛው አልእስትምራሩ ወልዓዚመቱ ሐታ ቱሐቅቅ ማ ቱሪድ የምትፈልገውን ነገር ግብ እስከምታደርስ ድረስ ቀጣይ የሆነ ስራ መስራት ይገባል ማለት ነው። የማያቋርጥ የሆነ እንቅስቃሴ ያስፈልገናል። ይ አንድ ሰርክል ሰርክል ሆነን ግሩፕ ሆነን የምንሰራውን ስራ ይኖራል። ረመዳን ላይ ላይፍ ሳይክላችን ምንድን ነው? ረመዳን የህይወት ዑደታችን ጊዜያችን እንዴት ነው የሚያ ሴቶች አንድ ነገር እንዳትረሱ፣ የሳምሳ ምናምን ዝግጅት ላይ የሚጠቀፋ ጊዜ በደንብ አካታችሁ ነ እሱንም ጉዳይ የሚናገር ስለምብል ረመዳን ከሱሑር በፊት ካለው ሰዓት ላይ ጀምረን ሱሑር በልተን ከዛ በኋላ እስከምናፈጥርና ተራዊሕ ሰዓት እስኪያልቅ ድረስ ከተራዊሕ በኋላ ድረስ ያለው ህይወታችን ምንድን ነው የሚሆነው? አንድ ምሳሌ ያሳያችሁ። ይህ ሰውዬ ረመዳንን በደንብ ይጠቀማል ወይስ አይጠቀም የሚለው ጥያቄ ለእናንተ ተወውና የዚህን ሰውዬ ላይፍ ሳይክል አሳያችሁና በግሩፕ በግሩፕ ሆነን ደግሞ መሆን ያለበት የምንለውን የረመዳን የህይወት ዑደት እንጽፋለን። ይችላል ግልጽ ማለት ይህ ሰውዬ ይውላችሁ እዚህ ጋር እንደምትመለከቱት ስሑር እየበላ ተነሳና ስራ ሄደ። ስራ ላይም ጠረጴዛው ላይ ተኝቷል። ከዛ ከስራ ወጣና ከሰዓት በኋላ በጣም ደካክሞ ተኛ። ማለት እቤት መጥቶ ተኛ። ከዛ ፎቶ ሰዓት ተቀሰቀሰና ፎቶ አፈጠረ ከቤተሰቦቹ ጋር። መጨረሻ ላይ ቁጭ ብሎ ደግሞ ዲሽ ሲያያመሽ አይተኛም። እዚህ ጋር እንቅልፍ የለም። ስሑር እስከሚደርስ ድረስ ቴሌቪዥን ሲመለከት ቆይቶ ፊልም ምናምን ሲያይ ቆይቶ ስሑር በልቶ አሁንም ይተኛል። ይህ የህይወት ዑደቱ የረመዳን የህይወት ዑደት የዚህ ሰውዬ ይሄ ነው። አላህ ይጠብቀው። ይህ ታዲያ እንዴት ነው? ሻህሩን ነው ምነው ነው እሱ ሻህሩ ሶም ሻህሩን ነው ምነው አይደለም እንዴ? የእንቅልፍ ሻህር ነው የእሱ የረመዳን። ምክንያቱም የሚጾምባቸው ሰዓቶች በሙሉ ተኝቷል። ተመልከቱ፣ የሚጾምባቸው ሰዓቶች የተኛባቸው ናቸው። የነቀባቸው ሰዓቶች ያፈጠረባቸው ናቸው። ስለዚህ ረመዳንን ተኝቶ ነው ያሳለፈው ይህ ሰውዬ። ይህ ሰውዬ ታዲያ ረመዳን ከወጣ በኋላ ከመስጂድ ቢወጣ አስለን የመስጂድ ላይፍ ሳይክል ውስጥ መስጂድም የለም። ላይፍ ሳይክል ውስጥ ተራዊሕ የለም፣ ሰላት ጀማዓ የለም። ታይቷችኋል። መቼም ይችን ይችን የተወሰነ የተወሰነ ፓርቷ እንተገብራታለን መሰለኝ እኛም አይደል? ሁሉንም ባይሆን የተወሰነ የተወሰነ ፓርቱን እኛም እንተገብረዋለን ኢንሻአላህ። አሁን በግሩፕ በግሩፕ ሆነን እስኪ አይዲያሊ ሊሆን የሚገባው የረመዳን የህይወት ዑደት ምንድን ነው የሚለውን ነገር ኢንሻአላህ የምንሰራበት ነው የሚሆነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ የሱናና ፋሚሊ ግሩፖች ረመዳን የሚያራፍ ተምዶት ነው እዚህ ፋዝ ላይ ሰማል። ኢንሻአላህ ከለይሱ ጀምራለሁ ከሱሁር ጀምራለሁ ጀምራለሁ። ስለዚህ እኛ ግሩፕ አባል ነው ሰው የቤተሰብ መሪ ነው የሚችለው። ስለዚህ ማለት ነው ቤተሰብ የሚኖራቸው ቀድሞ ይነሳል፣ እሱ ነው ቤተሰቦችን የሚያነቃው። ስለዚህ ዘጠኝ ሰዓት ላይ ይነሳል እሱ ዘጠኝ ሰዓት ቀድሞ በሰዓት ሁሉ ቀድሞ ይነቃል። ከዛ ቁርአን ይቀራል፣ ሰላት ከሰገደ ሰላት ይሰግዳል እና የሚያደርጋቸውን ዚክሮች ምንጭ እያደረገ ይጠብቃል ማለት ነው። ኢንሻአላህ ሱ 10 ሰዓት ሁሉ ቤተሰብ ይቀሰቅሳል። ሴቶች እንደዚህ ያነቃል፣ የሚሞቅ ነገር ያሞቃሉ፣ እሱም አብሮ ይካድማል ማለት ነው። ቤተሰቦችን ይረጋል ማለት ነው። ኢንሻአላህ ከዚያ በኋላ 11 ሰዓት ከ10 ድረስ ያው
ያበቃል ሶሂድ ያበቃል ከዚያ በኋላ ወንዶች ሁሉ ወደ መስጂድ ይገባሉ ማለት ነው መስጂድ ይገባሉ ወንዶች ከዚያ በኋላ እስከ አንድ ሰዓት ድረስ መስጂድ ውስጥ ኢባዳ ያርጉ ይቆያሉ ቁርአን ቀራሉ ይዘክራሉ ማለት ኢንሻአላህ ከዚያ በኋላ ኢንሻአላህ ሁለት ረካ ተሰግዱና ከመስጂድ ይወጣሉ ከዚያ በኋላ ኢንሻአላህ ስራ ይቆያሉ ስራ ላይ ቆያል ከዚያ 6 ሰዓት ድረስ ስራ ይቆያሉ እስከ 7 7:45 ድረስ ከ6 እስከ 7:45 በዚህ ሰዓት ነው በዚህ ሰዓት መስጂድ ይገባሉ ቁርአን ይቀራሉ ዚክር ያማሉ የተለያዩ ነገሮች ማህበራ ሊከታተሉ ይችላሉ መጽሐፎች ላይ ሊሉ ይችላሉ አንድ ሰዓት ከዚያ በኋላ ከ8 ሰዓት እስከ 9 ሰዓት ቀይ ላይ ይተኛሉ ቀኗን ኢንሻአላህ ትንሻረፍ ይላሉ ከዚያ በኋላ መልሶ ስራ ይገባሉ እስከ 10 ሰዓት ከሩብ ድረስ ሰዓት እስከ 10 ከሩብ ስራ ይቆያሉ 10 ከሩብ ቢወጡና እስከ 10:45 የአስር ሰላት ሰዓት ነው በዚህ ሰዓት ጀማዓ ሰላት ይሰግዳሉ 10:45 እስከ 11:45 ድረስ እንደዚሁ ስራ ላይ ይቆያሉ ሙሰለሱ ስራ ይሰራሉ ከዚያ በኋላ 11:45 እስከ 12 ሰዓት ዚያራ ያደርጋሉ ቤተሰብ ዚያራ ጓደኛ ዚያራ እንደዚህ በስልክ ይዘየርና ብቻ 15 ደቂቃ ለዚያራ ያደርጋሉ ኢንሻአላህ ከዚያ በኋላ ከ12 ሰዓት እስከ መግሪብ ድረስ እስከ 1 ሰዓት ድረስ መስጂድ ይገባሉ መስጂድ ሰዓታቸው በሙሉ ኢንሻአላህ በመስጂድ ለማሳለፍ ወዲያውም ጀለቢያ ይቀይራሉ ሱናቸው እንትናሉ መስጂድ ነው የሚገቡት ከዛ ቁርአን ይቀራሉ ዚክር ያደርጋሉ ከዚያ በኋላ ቶላ ይፈጥራሉ መግሪብ አዛን ላይ ቶላ ይፈጥራሉ እስከ 2 ሰዓት ከሩብ ድረስ የፍጡር ፕሮግራም ይሆናል ቤተሰብ ማጫወት ይችላል አነስ ያለ ነገር እንዲተመግቡ ራስን ዘና ይደረጋል ሪላክስ ያደርጉና ከዚያ በኋላ ሁለት ሰዓት ከሩብ ያው እስከ 4 ሰዓት ይችላል ኢንሻአላህ ተራዊህ ሰላት ይቀጥላሉ ከዚያ በኋላ አዳብ እንደማቸው ይሰራሉ የነገስ ሰላት ሰላሱና ሰደም ሰላትን ሲሉና ይሰገዱን አዳብ እንደሚሰራሉ ከዚያ ቶሎ ይተኛሉ እንግዲህ ከሞዘ ከተሰለ ምንሱ ማለት ነው የመጨረሻዎቹ 10 ቀናቶች ላይ እነዚህ ነገሮች ትንሽ ይቀየራሉ ቀን ሰዓት ላይ እንቅልፍ ማብዛት ይኖራል ለሊት ሰዓት ላይ ሰላት ማብዛት ይኖራል ማለት ነው ኢንሻአላህ እንዲሁም በቀን 2 ጁዝ ቁርአን አንብበን ጀማዓ ተስማምተናል 2 ጁዝ ቁርአን በየቀኑ በሚያገኘው ታይም መቅራት አለበት እንዲሁም 600 ዝክሮች ማለት አለበት አላህ ሱብሃነሁ ወተዓላ መሐመድ 200 ሱብሃንአላህ አልሐምዱሊላህ ላ ኢላሀ ኢላላህ ወላሁ አክበር ወሰለላሁ ዐላ 200 ዲም አስተግፊሩላህ ዐዚም አንደዚህ ላ ኢላሀ ኢላላህ ወላሁ አክበር ዝክሮች ዝክራለን ኢንሻአላህ ከዚህ በፊት ያሳለፍናቸው ረመዳኖች እንደዚህ ይኖራሉ ነበሩ አረከላሁ ቢላህ እዛ ስሁር መብላት ብለዋል ምናልባት እዚህ ላይ ያልጠቀሱት ነገር እኔ የወከሉበት ምክንያት ምንድን ነው ሲበላ አላሁ መባሪክ ለና ፊማር ዘክተና ወአንተ ኸይሩ ራዚቂን ብለው ቢስሚላህ ብሎ መብላት ማለት ነው ከዚህ ላይ ሌሎችንም እንደዚሁ ይህንን ድዋስ ብሎ መብላት ከበሉ በኋላ ደግሞ አልሐምዱሊላህ ለዚ አጣመና ወሰጣና ወጃለና ምንል ሙስሊም የሚለውን ድዋ ማድረግ ከዛ በኋላ የተበላበትን እቃ ማጠብ እንደ ካከናወኑ በኋላ ሱፊ መስጊድ ያው ሴቶች ሱፊ በጀማዓ ያው መስጊዱ ሳይሆን እዚህ ላይ ወቅቱን ተጠብቀው ብቻቸውን ተሰገዱ በቂ ስለሆነ ቤት ላይ ሱፊን ይሰግዳሉ ሱፊ ከመስጊዳቸው በፊት ግን ከሱፊ በፊት ሁለት ረካ አለች እሷን ሁለት ረካ ሱና የሱፊን ሱና ይሰግዳሉ ከዛ ሱፊን ሰግደው አዝካሮችን ይላሉ ምናልባት እዚህ ያልተጠቀሰውን ነገር አብሬ የጨመርኩበት ነው 33 ጊዜ ሱብሃንአላህ አልሐምዱሊላህ አላሁ አክበር ካሉ በኋላ ከሱፊን በኋላ ቁርአን መቅራት ከዛ በተቀመጡበት ቁርአን መቅራት ይላል ዚክር ማድረክና ኢስቲግፋር ቁርአን መቅራት የተለያዩ ኪታቦችን ማንበብ ከሱፊ በኋላ እስከ ጧት ድረስ የሚከናወን ነገር ነው ማለት ነው። ሌላው ስድስተኛው ዙሁር መስገድ ይላል። ምናልባት ከዚህ በፊት ዱሃ ሰላት መስገድ ዙሁር መስገድ ይላል። ዙሁር መስገድና የተወሰነ ሰዓት ናፕ መውሰድ ከዙሁር በኋላ የተወሰነ ሰዓት እንቅልፍ መውሰድ ከዛ ሾርባና ወጥ ማዘጋጀት ይላል።
ማሻአላ እዚህ ቦታ ላይ ብዙ ለሳምቡሳ ምናምን ስለቀሩ ተክቢር አለ። ሾርባና ወጥ ማዘጋጀት ብቻ ምግብ ቀንሷል ሰዓትን ለመጠቀም። ከዛ 10 ሰላት መስገድ 10 ሰላትን በወቅቱ ከሰገዱ በኋላ በተቀመጡበት ቁርአን መቅራት ዚክር ማድረግና ሌሎችን ኢባዳዎችን አብሮ ማስከተል። ከዛ መጣ መስልኝ የማፍጠሪያ ምግቦችን ማቀራረብ ይላል ማቀራረብ ማዘጋጀት መስሎኝ ዛጋ አዘጋጅተው ጨርሰዋል ማለት ነው። እሺ የማፍጠሪያ ምግቦችን ማቀራረብ ያው ወንዶች ቤት ከመግባታቸው በፊት ቀርቦ የሚቆይ መስለኛል ምግቡ። ከዛ 11ኛ ተራ ቁጥር ላይ ማፍጠር ይላል። እንዲሁም እዚህ ላይ አንድ ልጨምርላችሁና ሌሎችንም ማስፈጠር የሚል ነገር ይኖራል። በተመር ነው መጀመሪያ የሚያፈጥሩት ሌሎችንም የሚያስፈጥሩት ዱዓን በማስቀደም ዱዓ ያው ሁሉም ቦታ ላይ ዱዓ አለ። ከዛ መግሪብን መስገድ መግሪብን ከሰገዱ በኋላ ራስ መብላት መስጂድ መሄድና ኢሻና ተራዊህን መስጂድ መሄድ ከሆነ በጀማዓ ኢሻና ተራዊህን ይሰግዳሉ። ከዛ ወደ ቤት ተመልሰው ይተኛሉ። ያው እንቅልፋቸው በመልካም ህልም የታጀበ እንዲሆን እንመኛለን። بارك الله فيكم ጥሩ የሆነ ስዕላዊ ነገር አምራችን ላይ እንዳስቀመጥን ተስፋ አደርጋለሁ። አንድ ነገር ብቻ ይቀረናል። ይህን ነገር አስበናል አቅደናል ግን ፎሎው አፕ ያስፈልጋል። ራሳችንን መከታተል ያስፈልገናል። ራሳችንን ለመከታተል እንደ ሳምፕል ያዘጋጀናት ፎርም አለች። እቺ የክትትል ፎርም አሁን እንሰራዋለን ብለን ያሰብናቸውን ስራዎች ዝርዝር የምናስቀምጥበት ነው። አሁን እንሰራዋለን ብለን ያሰብናቸውን ስራዎች ዝርዝር የምናስቀምጥበት ነው። ይሄንን ሁሌ ማታ ማታ ከተራዊህ በኋላ ከመኝታችን በፊት የምንሞላው ቅጽ ነው ለራሳችን ማለት ዛሬ መስራት ያለብኝ ነገር ሰርቼ ውያለሁ ወይ ብለን የምንሞላው። ለምሳሌ የሱብሂ ሰላት በጀማዓ ሰግጃለሁ ወይ የዙሁር ሰላት በጀማዓ ሰግጃለሁ ወይ መግሪብ ሰላት በጀማዓ ሰግጃለሁ ወይ ኢሻ ምናምንና ተራዊህ ሰላት ሰግጃለሁ ወይ ቁርአን ለምሳሌ የነ ሸምሰዲን ግሩፕ የዑስማን ኢብኑ አፋን ግሩፕ ሁለት ጁስ ወስኗል። እናንተም የምትወስኑት ይኖራል። ሚኒመሙ አንድ ጁስ ነው። ረመዳን ላይ ግን እንደው አንድ ጁስም አይብ ሊሆን ይችላል። ከዛ በላይ መሄን ይኖርብናል። ያንን ያክል ቀርቼ ውያለሁ ወይ? ቁርአን ሁለት ጁስ እንቀራለን ስንል በአንድ ጊዜ ቁጭ ብለን ሁለት ጁስ ላንቀራችን ይሆናል። እንከፋፍለዋለን። ቀኑ ላይ አንድ ወንድም አማን እየነገረኝ ነበር ምንድነው የሚያደርገው ሁሌም ከሰላት በሚሄድበት ጊዜ መስጂድ ቀደም ብሎ ይገባና አንድ ጁዝ ይቀራል። ሰላት ሰግዶ ከመውጣቱ በፊት አንድ ጁዝ ይቀራል። በጣም ቁርአን ቀሪ ከሆነ 30 ደቂቃ ነው የሚፈጀው። ቀስ ቢል ከሆነ 40 ደቂቃ ነው የሚፈጀው። 40 ደቂቃ ቁጭ ማለት የቻለ ሰው አንድ ጁዝ ይቀራል። አንድ ሳምፕል ለመስራት ሞክረን ነበር ታማኝ ጋር በዚህ ዑደት ላይ እናነብላችሁ ተፈልጋለሁ። ያው እዚህ የተጠቀሱት ነገሮች ናቸው በብዛት ያሉትና በዚህ ዑደት ውስጥ ቁርአንን መሃል መሃል ላይ ስናስገባው አንዳንድ ቦታ ላይ አንድ ጁዝ አንዳንድ ቦታ ላይ ልክ እንደ መግሪብ አይነት ወይም ከኢሻ በፊት ከተራዊህ በፊት ያሉት ጊዜዎች ደግሞ ግማሽ ጁዝ እንዲህ ስናደርገው ተክላላ 6 ጁስ በቀን አንድ ሰው መቅራት ይችላል። ጊዜውን እንዲህ በታት ነው ከቀራው ማለት 6 ጁስ ማለት ደግሞ በወር 5 ጊዜ ማክተም ይችላል። እንግዲህ ሰለፎቻችን በ3 ቀን ያፈጥሙ ነው በ3 ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከ3 ቀን በታች ቁርአንን አፍጥናችሁ አትቅሩት ነው ያሉ። 3 ቀን ላይ የሚያፈጥሙ በርካታ ነው። 3 ቀን ማለት በወር 10 ጊዜ ክትሚያ ያደርጋሉ ማለት ኛም እንግዲህ 5 ጊዜ 3 ምን ወስነውን ያክል ወስነና እናስቀምጣለን። ያንን ያክል ጁስ በዛ ቀን መቅራታችን እርግጠኛ ሆነናል። ቲክቲክ ማድረግ ያለበት ሱና ሰላቶችንም እንደዚሁ 12ቱ ማከር ሱናዎች ዊትር ሰላት ሶደቃ መልመድ አለብን። ነብያችን ሰለላሁ ዐለይሂ ወሰለም በጣም ሶደቃ የሚያበዙበት
ወር ነበር ረመዳን ቤተሰብ ዚያራ በስልክ ሊሆን ይችላል በአካል ሊሆን ይችላል እንደዚሁም ኪታብ ወይም ንባብ ወይም እስላማዊ ፕሮግራም መከታተል ዲሽ ላይ የመሳሰሉት ነገሮች እስላማዊ ቀታችንንም ደግሞ በረመዳን ከፍም እናደርግበት ይሆናል ክፍት የተውናችሁ አሉ እናንተ የምትፈልጉት ተጨምሩበታላችሁ ይሄንን በየቀኑ ማርክ እንሰጣለን 15 አለው ሞዲፋይ ማድረግ ይቻላል እንደገና ፕሪንት አድርጎ እንደገና በምንፈልገው መልኩ ማድረግ በምንፈልገው መልኩ ማድረግ ይቻላል መጨረሻ ላይ ከ15ቱ ግሬድ እንሰጣለን ከ15ቱ ዛሬ ስንቱን እየተሰሙት ኦኬ 5 ከ15ቱ ካገኙ በጣም ወድቅ ያለው ዛሬ ረመዳን ከቅሬዎች ነው ያለፈው ማለት እ ይሄንን ኢቫሉዌት ያደረግን እንሄዳለን ለሚቀጥለው ቀን ራሳችንን ለማሻሻል በመጨረሻ በወሩ መጨረሻ ደግሞ ጠቅላላውን ከስንቱ ስንት አገኘን 15 ከሆነ በ30 ስናባዛው 450 ነው የሚመጣው 450 ውስጥ አክቲቪቲዎች ውስጥ ስንቱን ተግባራዊ አድርገናል 450 ወደፍነን ከሆነ አላህን እናመሰግናለን አልহামዱሊላህ እኛም የለውጥ ሐቂቃ ወነተኛ ለውጥ ይዘን ከረመዳን መንጣት እንችላለን ኢንሻአላህ አላህ Subhanahu Wa Ta'ala በሰማን እንድንጠቀመው ያደርገን ፕሮግራሙን ስንጀምር እንዳልኳችሁ የረመዳንን ፈድል አይተናል ከዛ በኋላ ረመዳን ለለውጥ የሚያመቹ አምስት ሁኔታዎችን አይተናል ለመለወጥ የሚያስፈልጉን አምስት ቅድመ ሁኔታዎችን አይተናል በመጨረሻም ደግሞ የረመዳን የህይወት ዑደታችን ምን መምሰል እንዳለበት ተወያይታችሁ በየግሩፓችሁ ይህንን ነገር እንሰራለን ብላችሁ ያቀረባችሁትን ተወያይተናል ስለዚህ ውሳኔያችን ነው አላህ ይርዳን አዝም አድርገን ኢንሻአላህ ረመዳንን በእነዚህ ስራዎች አሳልፈን በዚህ ክትትል ደግሞ ራሳችንን ተቆጣጥረን ኢንሻአላህ كما قال عمر بن الخطاب رضي الله عنه حاسبوا انفسكم قبل ان تحاسبوا وزنوها قبل ان توزن ساتمزنوا بفيت راساتكم مزنوا ساتلكوا بفيت راساتكم لكوا الى الله عمر بن الخطاب رضي الله عنه راساتكم يلكان وندماتكم غير عايزو عايزوش يتبابان ان شاء الله رمضان بسكيت اسلفن عتق من النار